በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ይህንን ዘመን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሰማዕታት ደም የሚል ነው። የሰማዕታት ደም የሚል ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 29 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች፣ ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ። ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከክፉ ሁሉ የጠበከን በሰላምም የመራህን ለነፍሳችንም ረፍት ይሆን ዘንድ ይህንንም ደግሞ ቃልህን ጥላና ምንጭ አድርገህ የሰጠን ጌታ እናመሰግንሃለን። ተወዳጅ እግዚአብሔር ሆይ በዘመን ላይ ዘመንን፣ በወራት ላይ ወራትን፣ በቀን ላይ ቀንን ስለሰጠህን ብሩክ መንግሥትህ የተመሰገነ ይሁን። ስለ ቸርነትህ ጊዜውን እንድትባርክ ስፍራውን እንድትቀድስ በመካከላችንም ያንተን በጎነትና ክብር ጌትነትና ጸጋ እንድታሰፋ አቤቱ እንጠይቃለን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ድረስ ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በምንሰማው ቃል ለሕይወታችን መፈወስ፣ ለሀገራችን ሰላም፣ ለቤተ ክርስቲያን ሁሉ ልማት እንዲሆን እንጸለያለን። ቀኑ ሁሉ በስምህ የተባረከ እንዲሆን አስቡን ያሉ ወገኖቻችን ሁሉ በአንተ የታሰቡ በአንተ የበረቱ ከሙሉ መዝገብህ የፈሰሰላቸው እንዲሆኑ አቤቱ እንጠይቀሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የሰማዕታት ደም የሚል ነው። እግዚአብሔር አምላክ በዚህ ምድር ላይ ያስቀመጠው ውድ ፍጥረት ካለ የሰው ልጅ ነው። ሁሉ ስለ ሰው ተፈጥሯል። በዚህ ምድር ላይ የምናያቸው ነገሮች ሁሉ የሚታዩና የማይታዩ ጸጋዎች ለሰው የተዘጋጁ ናቸው። እግዚአብሔር አምላክ ከሰማይ ወደ ምድር ሲመለከት የሚያየው የሰው ልጆችን ነው። እግዚአብሔር አምላክ ከሰው ልጆች ጋር ዘለዓለማዊ ጉዳይ አለው። እርሱ በሰው ልጆች ስጋና ነፍስ ላይ ባለቤት ነው። ስጋችንም የነፍሳችንም አስገኚ እግዚአብሔር ነው። እግዚአብሔር አምላክ የሰውን ልጅ በዚህ ምድር ላይ ሲያስቀምጠው የፍቅሩ ተምሳሌት እንዲሆንም አድርጎ ነው።
የሰው ልጅ እንደ ንጹህ መስታወት ንጹህ መስታወት ብርሃን እንደሚያስተላልፍ የእግዚአብሔርን ፍቅር ማንጸባረቂያ ማስተላለፊያ ነው። እግዚአብሔር አምላክ በዚህ ምድር ላይ ለሰው ጥበቃ አድርጎ የማይታዩ ቅዱሳን መላእክትን አቁሟል። የሚታየው የሰው ጠባቂ አጥር አይደለም። የሚታየው የሰው ጠባቂ መሳሪያ አይደለም። የሚታየው የሰው ጠባቂ ውሾች አይደሉም። የሚታየው የሰው ጠባቂ ሰው ነው። ከእግዚአብሔር ጋር ስምም ለመሆን ከእግዚአብሔር ጋር ኅብረት ያለን ለመሆን ከሚያስፈልጉን ዋነኛ መስፈርቶች አንዱ እኔ የወንድሜ ሕይወት ስምና ንብረት ጠባቂ ነኝ ብለን ማሰብ ነው። እያንዳንዳችን ሳንፈርም ከእግዚአብሔር የተቀበልነው አንድ አደራ አለ። እርሱ ማን ነው ካልን እኛን የሚመስለው ሰው ነው። በዚህ ምድር ላይ የከበረው የመጨረሻው የፍጥረት ጉልላት የሆነው የሰው ልጅ ነው። ውዱን ሰው እንደ ማዋረድ ውዱንም ሰው እንደ መግደል ያለ በሰማይና በምድር የሚያስወቅስ ምንም ነገር የለም። ይቺ ምድር በብዙ ንጹሐን ደም ረክሳለች። በምድር ላይ ከሚከፈሉ ዋጋዎች አንዱ ደም ነው። እግዚአብሔር አምላክ ደምን ይመራመራል። የደምን ጩኸት የገንዘብ ብዛት ጸጥ አያደርገው። የደምን ጩኸት የስልጣን ብዛት ጸጥ አያደርገው። ደም ጸጥ የሚለው በንስሐ ነው። ደም ጸጥ የሚለው በእርቅ ነው። ደም ጸጥ የሚለው ደምን ከሚመራመር ከእግዚአብሔር ጋር በመስማማት ብቻ ነው። ዛሬ በቤተ ክርስቲያን የተነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 23 ቁጥር 29 ጀምሮ እስከ ፍጻሜ ምዕራፍ ያለው ነው። በዚህ ቀን ቅድስት ቤተ ክርስቲያን በመሠዊያውና በመቅደሱ መካከል የተሰየፈውን ካህን ዘካርያስን ታስባለች። ይህንን ካህን ዘካርያስን ሰማዕት ዘካርያስን የምታስበው ለምንድን ነው? የሰማዕታት ደማቸው በእግዚአብሔር ፊት ትልቅ ዋጋ እንዳለው ለመመስከር ነው። ይህ ብቻ አይደለም። ቤተ ክርስቲያን ልጆቿን ለሰማዕትነት ለማደፋፈርም ነው። በየትኛውም ዘመን ክርስትና ዋጋ ያስከፍላል። ዋጋ መክፈልን የተሰቀቀ ሰው የክርስቶስ ምስክር መሆን አይችልም። ስለ ክርስቶስ ሊመሰክሩ የሚገባቸው ክርስቶሳውያን የሆኑ ክርስቲያኖች ናቸው። ሰማዕትነት በየትኛውም ዘመን ቆሞ አያውቅም። እውነተኞች ባሉበት ዘመን ሁሉ ሐሰተኞች አሉ። እውነተኝነትን ስንመርጥ እውነትን ባልመረጡ ሰዎች ለመገፋትም እየመረጥን ነው። አዎ፣ ቤተ ክርስቲያን በዚህ ቀን ሰማዕቱን ካህን ዘካርያስን ታስባለች። ካለፉት ዘመናት ይልቅ የሰው ልጅ ዋጋ እየረከሰ ያለበት ዘመን ቢኖር ይሄ ዘመን ነው። ብዙ ንጹሐን ይገፋሉ። ብዙ ቅዱሳን ከምድር ላይ እንደ ቆሻሻ ይወገዳሉ። ደማቸውን የሚመራመር የለም። ትላንት ይለቀስላቸው የነበሩ አወዳደቃቸው የሚያሳዝን ሕፃናትና ወጣቶች ዛሬ ሞታቸው
የሰርግ ያህል እንኳን የሚያስደነግጥ የሚያስገርምም አይደለም። ኃጥእም ይሁን ጻድቅ ደሙን የሚመራመርለት እግዚአብሔር አለ። አዎ የሰው ልጅ ዋጋ ከረከሰ፣ የፍጥረት ጉዞ መሰናክል የበዛበት ነው የሚሆነው። ይቺ ዓለም የሰላም ቤት፣ ኑሯችንም የጣዕም እንዲሆን የሰው ዋጋው ከፍ ማለት አለበት። መንፈሰ እግዚአብሔር ከእኛ ጋር መሆኑን ከምናውቅባቸው ነገሮች አንዱ ለሰው ክብር ሲኖረን ነው። ሰይጣን ባለበት ሁሉ ውርደትና ቅሌት ነው ያለው። ሰይጣን ባለበት ሁሉ የሰው ዋጋው እየወረደ ነው የሚመጣው። የእግዚአብሔር መንፈስ ባለበት ክብር አለ። የአባት ክብር አለ። የእናት ክብር አለ። የእህት ክብር አለ። የወንድም ክብር አለ። የባልንጀራ ክብር አለ። የወዳጅ ክብር አለ። የካህን ክብር አለ። የንጉሥ ክብር አለ። የሹም ክብር አለ። መንፈሰ እግዚአብሔር ያደረበት ሰው እንኳን እሱን የሚመስለውን በአርአያ ሥላሴ የተፈጠረውን ሰው ብቻ አይደለም፣ እንስሳትንና እጽዋትንም ያከብራል። ልብ አድርጉ፣ ሰውን ማክበር ሰሪውን እግዚአብሔርን ማክበር ነው። ሰውን ማክበር የክብር ቃላት መናገር ብቻ አይደለም፣ እጅ መንሳት ብቻ አይደለም፣ ጉልበት መሳም ብቻ አይደለም፣ ለሕይወቱ ጥንቃቄ ማድረግም ነው። ብዙ ክፉ ዘመኖችን አሳልፈናል። ይህንን የእኛን ዘመን ስናየው ግን የሰው ዋጋው የወረደበት ዘመን ነው። የሰው ዋጋ ሲወርድ የኔ ዋጋ ወርዷል ማለት ነው። እዛ ጋ አንድ ሰው ሲሞት እዚህ ጋ እኔ ሟች ነኝ ማለት ነው። የሰው ልጅ ማህበር አንድ ነው። በየትኛውም የዓለም ጥግ ላይ ያለ አንድ ሰው ሲወድቅ በዛኛው ጥግ ያለው የሰው ልጅ መጮህ አለበት። የሰው ልጅ ሕሊና ሊለማመደው ከማይገባ ነገር አንዱ የሰው ልጅን ሞት ነው። የንጹሐንን ደም መፍሰስ የሰው አይምሮ ሊለማመደው አይገባም። አዎ ዘመናችንን ያዋረድነው የሰውን ክብር ዝቅ በማድረግ ነው። በዚህ ዘመን ከሰው ዋጋ የእንስሳት ዋጋ ከፍ ብሏል። ከሰው ዋጋ የንብረት ዋጋ ከፍ ብሏል። የአገራችን ባለቅኔ ምን አለ? ያምናን ቀን አማሁት ላፌ ለከት የለው መጣ የዘንድሮ እጅ እግር የሌለው አለ። አዎ ያምናውን አማረን ነበር። የካቻ ምናውን አማረን ነበረ። እየመጣ ያለውን ስናየው ግን ይባስ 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 ነው። ከባሱ ነገሮች አንዱ የሰው ዋጋው መውረድ ነው። የሰው ዋጋ ዝቅ ማለት ነው። ስለዚህ ባለቅኔው ያምናን ቀን አማሁት ላፌ ለከት የለው መጣ የዘንድሮ እጅ እግር የሌለው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማዕታትን ደም በሚመለከት በማቴዎስ ወንጌል በምዕራፍ 23 ቁጥር 29 ጀምሮ አበክሮ ሲገስጽ እናያለን። የሚገሰጹት ሃይማኖት የሌላቸው ሰዎች አይደሉም። ሃይማኖት አለን ብለው የሚያስቡ ጻሕፍት ፈሪሳውያን ናቸው። የሰማዕታትን ደም በማፍሰስ ውስጥ የሚሳተፉ የሃይማኖት ሰዎችም ናቸው። እነኚህ የሃይማኖት ሰዎች ደግሞ ይገበዛሉ። ይቺ ዓለም ይባላል የሞቱትን ጻድቃን ስታዘክር ያሉትን ጻድቃን ትገድላለች። ይቺ ዓለም የሞቱትን ጻድቃን ስታዘክር ያሉትን የምትገድል ናት። ስለዚህ ይቺ ዓለም
አስመሳይነት፣ ግብዝነት የሚታይባት ዓለም መሆኗን እንረዳለን። ጌታችን ኢየሱስ ክርስቶስ ይህንን ወቀሰ፣ ይህንን ገሰጸ። እናንተ ግብዞች ጻፎችና ፈሪሳውያን፣ እናንተ ግብዞች ጻፎችና ፈሪሳውያን፣ የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። በታሪክ ውስጥ የነበሩትን ገዳዮች ብዙዎች ያወግዛሉ። በታሪክ ውስጥ የፈሰሰውን የንጹሐን ደም ብዙዎች ይዘክራሉ። ስለ ሞቱ ሰዎች ሐውልት ያቆማሉ። ዛሬም ግን የንጹሐንን ደም ያፈሳሉ። ቀድሞ በአባቶቻቸው ዘመን ቢኖሩ ፍትሐዊ የሚሆኑ ቀድሞ በአባቶቻቸው ዘመን ቢኖሩ ለንጹሐን መድረክ የሚለቁ ቀድሞ በአባቶቻቸው ዘመን ቢሆኑ የተገፉትን የሚያድኑ ይመስላቸዋል። እንዲህም ይናገራሉ። ታሪክን የሚወቅሱ ታሪክን የሚከሱ የራሳቸውን ጥቁር ታሪክ ግን በዘመናቸው ይጽፋሉ። ጌታችን ኢየሱስ ክርስቶስ ግብዞች ጻፎች ፈሪሳውያንን ወቀሰ። እነኚህ ጻፎችና ፈሪሳውያን አብዛኛውን ዘመናቸውን ንብረታቸውን የሚያባክኑት ለቀደሙት ነቢያት በግፍ ለተገደሉት ሰማዕታት ሐውልት በመስራት መቃብራቸውን በማስጌጥ ነው። ነገር ግን በዘመናቸው የነበረውን ነቢያትን የላከውን ኢየሱስ ክርስቶስን ለሞት ይከጅሉታል። ከሀገር ሀገር ያሳድዱታል። ሰዎች ትምህርቱን እንዳይሰሙ የሰዎችን ጆሮ በሐሜት ይቆልፋሉ። ጌታችን ኢየሱስ ክርስቶስ እነዚህን ጻፎችና ፈሪሳውያን ገሰጸ። በእውነት በእግዚአብሔር ቤት ውስጥ እየኖሩ ገዳይነትን እንደ መለማመድ ያለ ክፉ ነገር የለም። በእግዚአብሔር ቤት እየኖሩ የእግዚአብሔር ሰዎችን እንደ ማሳደድ ያለ ክፉ ነገር የለም። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። አባቶቻችሁ የሰሩት ግፍ ነበረ። አባቶቻችሁ ያደረጉት በሰማዕታት ላይ፣ በነቢያት ላይ፣ በጥበበኞች ላይ፣ በጻፎች ላይ ያደረሱት መከራ ነበረ። እነሱ ያላደረጉትን አዲስ አገዳደል፣ እነሱ ያላደረጉትን አዲስ ግፍ፣ እነሱ ያላደረጉትን አዲስ መከራ አሁን ባሉት ጻድቃን የእግዚአብሔር ሰዎች ላይ ታደርጋላችሁ። እናንተ እባቦች፣ የእፉኝት ልጆች አለ። ፈሪሳውያንን ለምንድን ነው እባብ ያላቸው? እባብ ያላቸው አስመሳዮች ስለሆኑ ነው። እፉኝት ያላቸው ስለምንድን ነው? መርዛም ስለሆኑ ነው። ከገሃነም ፍርድ እንዴት ታመልጣላችሁ? ከገሃነም ፍርድ፣ ከነፍስ ተጠያቂነት፣ ከዘላለም ፍዳ ለመዳን ንጹሐንን የእግዚአብሔር ሰዎችን ከማሳደድ ከመግደል መትረፍ ያስፈልጋል። ሟቹ ሕያው አምላክ አለው። የተጠቃው የሚፈርድ ጌታ አለው። ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ ልካለሁ። ነቢያትን ተናጋሪዎችን ሰባኪዎችን የሚልክ እግዚአብሔር ነው። ጥበበኞችንም የሚልክ እግዚአብሔር ነው። የሕይወትን ያላየነውን ገጽታ የሚያሳዩን አንድ ጊዜ ሳይሆን ሁለት ጊዜ የሚያስቡ ሰዎችን ወደ ዓለም የሚልክ እግዚአብሔር ነው። የሰዎችን አእምሮ ከጨለማ ለማውጣት እግዚአብሔር ጥበበኞችን ይልካል። ጻፎችንም መጽሐፍ የሚጽፉትንም ወደ እናንተ ላኩ። ለካ መጽሐፍ የሚጽፉትን የሚልክ እግዚአብሔር ነው። እነርሱ ግን የሰጡት ምላሽ ክፉ ነው።
ከእነርሱም ትገድላላችሁ፣ ትሰቅሉም አላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። የግፉ የመከራው አይነት ብዙ ነው። አንዳንዱን የቻሉትን ይገድላሉ፣ አንዳንዱን በአደባባይ ይሰቅላሉ፣ አንዳንዱን አውግዘው ከምኩራብ ያባረራሉ፣ ሌላውን ከከተማ ከተማ እንዳይኖር አድርገው ቤት እንኳ ተከራይቶ እንዳይኖር ያሳድሙበታል። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችኋል አለ ጌታ። አቤል የሰማዕታት መጀመሪያ ነው። የብሉይ ኪዳን የሰማዕታት መጨረሻም የበራኪው ልጅ ዘካርያስ ነው። አቤል የተገደለው ስለ አምልኮቱ ነው። የገደለው ቃኤን ነው። ቃኤን እግዚአብሔር የለም የሚል አይደለም። ቃኤን በእግዚአብሔር መኖር ያምናል። ቃኤን እግዚአብሔርን የማያመልክ አይደለም። እግዚአብሔርን የሚያመልክ ግን አስመሳይ አምላኪ ነው። አቤል እግዚአብሔርን ያምናል። አቤል መስዋዕቱ ንጹሕ ነው። እውነተኛው አምላኪ በእውነት በማያመልከው በሚያስመስለው በቃኤን ተገደለ። አቤል የሰማዕታት መጀመሪያ ነው። የብሉይ ኪዳን የሰማዕታት መጨረሻ ደግሞ በሁለተኛ ዜና መዋዕል በምዕራፍ 24 ላይ የምናነበው የበራክዩ ልጅ ዘካርያስ ነው። የበራክዩ ልጅ ዘካርያስ የተገደለው በአሕዛብ አይደለም፣ በእግዚአብሔር ሕዝብ ቆሞ ሲሰብክ ስብከቱን በሚያዳምጡ ሲገስጽ ተግሳጹን በሚሰሙ የእግዚአብሔር ሕዝቦች በድንጋይ ተወግሮ በእግዚአብሔር ቤት ውስጥ ሞተ። ቤተ ክርስቲያን ይህንን ሰማዕት ታስባለች። በእግዚአብሔር ቤት ውስጥ ተወግረው የሚሞቱ ስላሉ፣ ሕዝቡ ስለሚወግራቸው፣ ምዕመኑ ስለሚያሳድዳቸው ስለሚያስርባቸው፣ ስማቸውን ስለሚያስጠፋባቸው ስለ እነርሱ ቤተ ክርስቲያን ታስባለች። ጌታችን ኢየሱስ ክርስቶስ በፊት ለፊቱ የሚያያቸውን ጻፎች ፈሪሳውያንን ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ የፈሰሰው የንጹሐን ደም ይደርስባቸዋል አላቸው። የሚጠየቁት ዛሬ በሚያፈሱት ደም አይደለም። የሚጠየቁት የሰማዕታት ማኅበር አንድ ነውና ከአቤል ጀምሮ እስከ እነሱ ዘመን ድረስ ያሉትን የፈሰሰውን የንጹሐን ደም እግዚአብሔር ከእጃችሁ እፈልጋለሁ አለ። ዛሬም አንድ ንጹሕን የሚገድል ሰው፣ ዛሬም አንድ እግዚአብሔርን የሚያመልክ ሰውን የሚገድል ሰው ከአቤል ጀምሮ የሞቱትን ደም በሙሉ እግዚአብሔር ከእጁ ይጠብቃል። በንጹሐን ላይ የግፍ ውሳኔ መወሰን ምን አይነት አስከፊ መሆኑን ነው የሚነግረን። እግዚአብሔር ፍርድ የሚያስፈራው የመንግሥት ፍርድ፣ ብትሞቱ ትገላገሉታላችሁ፣ በስጋ እንጂ በነፍስ አያገኛችሁም። እግዚአብሔር ግን ከሞት በኋላም የሚፈርድ የሚቀጣ አምላክ ነው። የእግዚአብሔርን ፍርድ በንስሐ እንጂ በብልጠትም በሩጫም ማምለጥ አይቻልም። እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል አለ። ስለዚህ በሰባ ዓመተ ምህረት ኢየሩሳሌም ፈረሰች፣ ሕዝቡ ሁሉ በሰይፍ አለቀ። ለ1900 ዓመታት ያህል በምድር ላይ እንደ ጨው ዘር ተበተኑ። እግዚአብሔር ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ ያለውን ሂሳብ ተሳሰባቸው። የሰማዕታት ደም ዛሬም እግዚአብሔር በግፍ ስለሚሞቱት ንጹሐን የእግዚአብሔር ሰዎች ይበቀላል። ፍርዱ ኃያል ነው፣ ዋጋ ያስከፍላል። ሰማዕት ማለት ምን ማለት ነው? ይሄንን እየተነተንን የዛሬን ትምህርት የምንቋጨው
ሰማይት ማለት ትርጉሙ ቀጥተኛ ትርጉሙ ምስክር ማለት ነው። ሰማይት በሰላም ዘመን በቃል የሚመሰክር በሕይወት የሚመሰክር፣ በክፉ ዘመን ደግሞ አካሉን ለእሳት ለፍላት አንገቱን ለስለት ሰጥቶ የሚመሰክር ነው። የሰማዕትነት መነሻው የቃል ምስክርነት ነው። መድረሻው በእሳት መቃጠል፣ በሰይፍ መመተር ነው። እውነተኛው ሃይማኖት ከሰማዕትነት ጋር የተያያዘ ነው። ሰማዕትነት ከሃይማኖት፣ ሃይማኖትም ከሰማዕትነት ተለያይቶ አያውቅም። ክርስትናን ያለ ሰማዕትነት ማግኘት ከባድ ነው። ሰማዕታት ስለ ሶስት ነገር መከራ ይቀበላሉ። አንደኛ እግዚአብሔርን ስለ ማምለክ። ዳንኤል አው ሰማዕታት ስለ ሶስት ነገር መከራ ይቀበላሉ። የመጀመሪያ እግዚአብሔርን ስለ ማምለክ። አቤል እግዚአብሔርን በንጹህ በማምለኩ መከራ ተቀበለ። በመጸለያቸው መከራ የሚቀበሉ ሰዎች አሉ። በመጾማቸው መከራ የሚቀበሉ ሰዎች አሉ። በመመጽወታቸው መከራ የሚቀበሉ ሰዎች አሉ። የእግዚአብሔርን ፊት በጠዋት በማታ በመፈለጋቸው መከራ የሚቀበሉ ሰዎች አሉ። ይህን መከራ የሚያደርሱባቸው የትዳር ጓዶቻቸው፣ ዘመዶቻቸው፣ ጎረቤቶቻቸው ሊሆኑ ይችላሉ። እግዚአብሔርን ስለ ማምለክ መከራ የሚቀበሉ እንደ አቤል እነርሱ ሰማዕታት ይባላሉ። ሁለተኛ ሰማዕታት በሕይወት ቅድስናቸው መከራ የሚቀበሉ ናቸው። ዳንኤል በባቢሎን ከነበሩት ሹማምንት አንዱ ነው። ሕይወቱ ግን የተለየ ነበረ። በዚህ ምክንያት በአንበሳ ጉድጓድ ውስጥ እንዲጣል ሆነ። እውነተኛ ሕይወት ስትመርጡ እውነተኛ ባልሆኑ ሰዎች ለመገፋት መዘጋጀት አለባችሁ። ሦስተኛ ሰማዕታት መከራ የሚቀበሉት በመስበክ ነው። ነቢያት፣ ሐዋርያት ስለ ክርስቶስ በመመስከራቸው ስለሚመጣው የእግዚአብሔር መንግሥት በመስበካቸው መከራ ተቀብለዋል። ቤተ ክርስቲያን በደም ተመስርታ በደም እየመሰከረች የምትኖር ናት። ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን የመሰረተው በደም ነው። ሐዋርያት፣ ሊቃውንት፣ ደናግል፣ መነኮሳት ደማቸውን እያፈሰሱ ቤተ ክርስቲያንን በምስክርነት አጽንተዋል። ሰማዕትነት ለቤተ ክርስቲያን አስደንጋጭ አይደለም። የቤተ ክርስቲያን መገለጫዋ መታወቂያዋ ነው። ሰማዕትነት አይነቱን ይለዋውጥ ይሆናል እንጂ በየትኛውም ዘመን ቆሞ አያውቅም። እውነተኞች ካሉ ሰማዕትነት አለ። ለአንዳንድ ሰው ሰማዕትነቱ ትዳሩ ሊሆን ይችላል። ለአንዳንድ ሰው ሰማዕትነቱ ከአስቸጋሪ ልጁ ጋር መኖር ሊሆን ይችላል። ለአንዳንድ ሰው ሰማዕትነቱ ጠባያቸው ከከፉ ሰዎች ጋር መኖር ሊሆን ይችላል። የሰማዕትነት አስተዋጽኦ ምንድን ነው ካልን፣ ቤተ ክርስቲያን ቀጣይ እንድትሆን ያደርጋል። የማያምኑ ሰዎችን ያሳምናል። ምክንያቱም እውነት ላልሆነ ነገር የሚሞት የለም ብለው የማያምኑ ሰዎች የሚያምኑት ሰማዕታትን በማየት ነው። ሰማዕታት ሰማዕታትን ያመርታሉ። አማንያንን ለሰማዕትነት የሚያበቁ ክፍሎች ብዙ ናቸው። የመጀመሪያዎቹ አላውያን ነገሥታት ናቸው። አላውያን ነገሥታት ክርስቲያኖችን አማንያንን ለሰማዕትነት ያበቃሉ። ኔሮን ቄሳር ክርስቲያኖችን መግደል ሰለቸው። አንድ ቀን ምን አለ ይባላል? ምን ነው የሰው ሁሉ አንገት አንድ በሆነልኝ አለ ይባላል። እስከዚህ ድረስ
ክርስቲያኖች መከራ ተቀብለዋል። ክርስትና ግን ሲያጠፉት ይነዳል። ሲያሳድዱት ባለ ሀገር ይሆናል። ሲቀጠቅጡት ቀና ይላል። ለሰማዕትነት የሚያበቁ አማንያንን ሁለተኛዎቹ መናፍቃን ናቸው። የሃይማኖት ሕጸጽ ያለባቸው፣ የምግባር ሕጸጽ ያለባቸው፣ የእውቀት ሕጸጽ ያለባቸው መናፍቃን ሰማዕትነትን ያመጣሉ። ይሄ በእነ አትናቴዎስ ዘመን የታየ ነው። አርዮሳውያን የሮም ቄሳሮች አማካሪና ወዳጅ በሆኑበት ዘመን ክርስቲያኖች መከራ እንዲቀበሉ፣ ቅድስት ሥላሴን የሚያምኑ መከራ እንዲቀበሉ ያደርጉ ነበር። ሌላው ጠንቋዮች አማንያንን ለሰማዕትነት የሚያበቁ ናቸው። እነኚህ ክፉ መንፈስ የሚያዛቸው ብቻ ስለሆኑ አይደለም። እነኚህ ሰዎች ጥንቆላቸው የገቢ ምንጫቸው ነው። ክርስትናው ጥንቆላውን ሲያፈራርስ ገቢያቸው ስለሚቀንስ ሰባኪያንን፣ ነቢያትን፣ ሐዋርያትን ይገላሉ። አሁንም አማንያንን ለሰማዕትነት የሚያበቁ ገንዘብ አፍቃሪዎች ናቸው። ይሁዳ ገንዘብ አፍቃሪ ነበረ። 30 ብር ተቀብሎ ጌታውን ለሞት አሳልፎ ሰጠ። ዛሬም እንደ ይሁዳ ያሉ ገንዘብን የሚያፈቅሩ ሰዎች ንጹሐን የእግዚአብሔር ሰዎችን ለሞት ያበቃሉ። የገዳዮች ዓላማቸውና ግባቸው ምንድን ነው? የመጀመሪያ በእግዚአብሔር ፈንታ ራሳቸውን ማስመለክ ነው። ቄሳሮቹ ሐውልታቸውን በየአውራጃ ከተማ አቁመው ቄሳር ጌታ ነው ስገዱ ይሉ ነበረ። መስክራችሁ ቄሳር ጌታ ነው ብላችሁ መስክራችሁ ስገዱ ይሉ ነበረ። ክርስቲያኖችም ኢየሱስ ጌታ ነው አንሰግድም ይሉ ነበረ። ኢየሱስ ጌታ ነው የሚለው ምስክርነት የመጣው ቄሳር ጌታ ነው የሚለውን አዋጅ ለመቃወም ነው። ሁለተኛው የገዳዮች ዓላማና ግብ በስህተት ትምህርት ጠልፎ ለመጣል ነው። መናፍቃን መከራ እያበዙ ሌሎችን የትምህርታቸው ተባባሪ ያደርጋሉ። ሦስተኛ ለሰይጣን ገባሪዎችን ለማብዛት ነው። ጣዖት አምላኪዎች እነሱን የሚመስል ሰው ፈልገው ብዙዎችን በመከራ እያስፈራሩ ያመጣሉ። አራተኛ ንብረት ለመውረስ ነው። ያ ሰማዕት ሲገደል ንብረቱን ይወርሳሉ። የግብፅ ቤተ ክርስቲያን የዘመን መቁጠሪያዋን እስክትለውጥ ድረስ በታላቅ ሰማዕትነት አልፋለች። ከ284 ዓመተ ምሕረት ጀምሮ ያለውን ዘመነ ሰማዕታት በማለት የቀን መቁጠሪያዋን እስክትለውጥ ድረስ በመከራ ውስጥ አልፋለች። ልጆቿን ለሰማዕትነት ገብራለች። አንዳንድ ሊቃውንት ግን አላውያን ነገሥታት ካደረሱብን መከራ በክርስቶስ ያገኘነው በረከት ይበልጣል፣ ስለዚህ የዘመን መቁጠሪያችን የክርስቶስ ልደት ሊሆን ይገባዋል ብለዋል። ይቺ ቤተ ክርስቲያን ግን ከመከራዋ ጽናት የተነሳ ዘመነ ሰማዕታት ብላ የቀን መቁጠሪያዋን እስክትለውጥ ድረስ በታላቅ ሰማዕትነት አልፋለች። አሁንም እያለፈች ነው። ሰማዕትነት ለቤተ ክርስቲያን ጥራትን ያመጣል። እንክርዳድና ገለባውን አስወግዶ ስንዴ ያስቀራል። በሰማዕትነት ዘመን ሰዎች የሚያመልኩት በእውነት ብቻ ነው። አዎ ሰማዕትነት ለቤተ ክርስቲያን ጥቅም ይሰጣል። እስከ አራተኛው ክፍለ ዘመን ድረስ ዘመነ ሰማዕታት ነበረ። በክርስቲያኖች መካከል ፍቅር፣ አንድነት፣ መተሳሰብ ነበረ። ካቴድራላቸው፣ መቅደሳቸው ዋሻና ፈፋ ፍርክታ ነበረ። የመከራው ዘመን አልፎ አብያተ ጣዖታት ተዘግተው አብያተ ክርስቲያናት ሲከፈቱ፣ የክርስትና ነፃነት ሲመጣ፣ ክርስቲያኖች እግዚአብሔርን የሚያመልኩበት ሰንበተ ክርስቲያን ሲታወጅ፣ ክርስትና ብሔራዊ ሃይማኖት፣ የዓለም ገናና ሃይማኖት ሲሆን፣ የጥቅም የሹመት ጠብ ጀመረ። ቤተ ክርስቲያንን ከሰማይ ከካላውያን ሰይፍ ይልቅ የጎዳት የልጆቿ ምቾት ነው።
ከመከራ ይልቅ ምቾት የቤተ ክርስቲያን ትልቅ ፈተናዋ ነው። ቅዱስ አውሳቢዎስ እንደተናገረው የሰማይታት ደም የክርስትና ዘር ነው ብሏል። የሰማይታት ደም የክርስትና ምንድን ነው? ዘር ነው። ሰማይትነት የእድሜ ገደብ የለውም። ከሰለስቱ ደቂቅ ከሶስቱ ወጣቶች እስከ ጴጥሮስ አረጋዊ ሐዋርያ፣ ከአቤል እስከ አረጋዊው ዮሐንስ ወልደ ነጎድጓድ የእድሜ ጠረፍ የለው። በየትኛውም እድሜ ለእግዚአብሔር እሞታለሁ ያለ ሁሉ እሱ ሰማይት ነው። ሰማይትነት የኑሮ ደረጃም የለው። ነገስታት ሰማይት ሆነዋል። ንግስቶች ሰማይት ሆነዋል። ልዕልቶች፣ ልዑላን፣ ጠቢባን፣ ፈላስፎች፣ ነጋዴዎች፣ ባለጠጎች፣ እነዚህ ሁሉ ሰማይት ሆነዋል። የሰማይታት ማህበር ያላካተተው የኑሮ ደረጃ የለም። በክርስትና ታሪክ ውስጥ ስናይ ቀድሞ ከሃዲ የነበሩ ሰዎች አምነው ሰማይት ሆነዋል። ቤተ ክርስቲያንን ያሳድድ የነበረ ጳውሎስም አምኖ ሰማይት ሆኗል። ሰማይትነት ግን የሚሄዱበት ሳይሆን ከመጣ በጽናት የሚቀበሉት ነው። ቅዱስ ኤፍሬም ምን ብሏል? ሰማይታት የዚችን ዓለም ጣዕም በእውነት ናቁ፣ ስለ እግዚአብሔርም ደማቸውን አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ብሏል። ስለዚህ ከዚህ ክፍሉ ስናየው የመጀመሪያ ሰማይታት እነማን ናቸው? የዚችን ዓለም ጣዕም የናቁ ናቸው። ምቾት እያለ ምቾቱን የናቁ፣ ጣዕም እያለ ጣዕሙን የተጸየፉ። ሁለተኛ ደማቸውን ስለ እግዚአብሔር ያፈሰሱ፣ ስለ ክብራቸው ስለ ስማቸው አይደለም፣ ስለ እግዚአብሔር። ሶስተኛ ስለ መንግሥተ ሰማያት መራራ ሞትን የታገሱ ናቸው። ብዙ መስዋዕትነቶች በምድር ላይ አሉ። ሁሉም መስዋዕትነት ሰማዕትነት አይደለም። ከንቱ መስዋዕትነቶችም አሉ። ስለ እግዚአብሔር ብለው በፈቃዳቸው መከራ የሚቀበሉበት እርሱ ግን ሰማዕትነት ይባላል። የሰማዕትነት መነሻው ምንድን ነው? ሮሜ ምዕራፍ 8 ቁጥር 35 ጀምሮ እንደምናነበው የክርስቶስ ፍቅር ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ሥራ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱን በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይሄንን እኛ ለማንበብ እንኳ አቅም የለንም፣ እንኳን ለመኖር። ከክርስቶስ ፍቅር ማን ይለየናል? ኳስ ይለየናል፣ ፌስቡክ ይለየናል፣ ፊልም ይለየናል፣ ወሬ ይለየናል፣ ባልንጀርነት ይለየናል፣ ጥቅም ይለየናል። ወገኖቼ ሰይፍ ሳይመዘዝ የካደ ትውልድ እኮ ነው። ለዲያብሎስ ወዶ ገብ የሆነ ትውልድ ነው። ለዓለም ወዶ ገብ የሆነ ትውልድ ነው። ጊዜ ለሰጠው ለእግዚአብሔር ጊዜ መስጠት ያልቻለ ነው። በገንዘቡና በጊዜው የሚፈተን ትውልድ እንዴት አንገቱን ለእግዚአብሔር መስጠት ይችላል? ሕይወቱን እንዴት ለእግዚአብሔር መስጠት ይችላል? ለእግዚአብሔር ገንዘብም ጊዜም ከሰጠን ትንሽ ነው። ሰማዕትነት የሚባልም የመጨረሻው መባ አለ። ሰማዕትነት የሚባል የመጨረሻው የፍቅር መግለጫም አለ። ቀደሙት አባቶቻችን ሰማዕትነትን ይለምኑ ነበረ። በሰማዕትነት እንዳከብርህ ፍቀድልኝ እያሉ ይጸልዩ ነበረ። አንዱ ቅዱስ ጳውሎስ ነው። በፊልጵስዩስ 3 ቁጥር 10 ላይ እንዲህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ክርስቶስን በሞቱ ለመምሰል ተመኘ። ምኞቱንም ፈጸመለት። በ67 ዓመተ ምሕረት በሮማ አደባባይ በሰይፍ ተቀጣ፣ በሰይፍ ተከለለ።
እነኚህን ሰማይታት ስናነሳ የእግዚአብሔር እጅ ይመራቸው ነበር። አንዳንዶቹን በአደባባይ ለእኔ ትመሰክራለህ እንዳትፈራ እያለ የእግዚአብሔር እጅ ይመራቸው ነበረ። እንደ ሰልስቱ ደቂቅ ደግሞ ክንዱ ያድናቸው ነበረ። እሳቱን ቀይ መናፈሻ ያደርግላቸው ነበረ። የተራቡ አንበሶች ትቢያቸውን እንዲልሱላቸው ያደርግ ነበረ። የወህኒውን ደጃፍ ከፍቶ ያወጣቸው ነበር። እንደነ ጴጥሮስ በሰማያት ላይ ታላቅ የሆነ የእግዚአብሔር ምሪትና አድህኖት አለ። ለእግዚአብሔር በመጨረሻው መስዋዕትነት ፍቅራቸውን የገለጹ በመሆናቸው ሰማያት ክቡር ናቸው። አዎ ሁላችንም የተጠራ ነው፣ ለሰማያትነት ነው፣ ለምስክርነት ነው። በሰው ፊት የሚመሰክርልኝ በአባቴ ፊት እመሰክርለታለሁ ብሏል። በስጋ መከራ ግን እሱን የሚያከብሩ የተመረጡ ናቸው። አዎ በደም ሰማይታት የሚሆኑ አሉ፣ ያለ ደም ሰማይታት የሚሆኑም አሉ። ሰማይ ዘእንበለ ደም ከሞት የማይተናነስ መከራ የሚቀበሉ የህሊና ግርፋትና ዱላ የሚያርፍባቸው ሰማይት ዘእንበለ ደም ያለ ደም ሰማይት የሆኑ ይባላሉ። ሰማይት ለመባል አንደኛ ስለ እግዚአብሔር መከራ መቀበል ነው። ሁለተኛ በፈቃደኝነት መከራ መቀበል ነው። ሶስተኛ በስጋ መከራ መቀበል ነው። ቤተ ክርስቲያን ሰማይታትን ታስባለች፣ ሰማይታትን ትዘክራለች። ዓለም በዓለም ስፍራዋ ላይ ያገለገሏትን ሐውልት ታቆማለች። የመታሰቢያ ቀንና ጎዳና ትሰይማለች። ሰማይታት ያገለገሉት በእግዚአብሔር ቤት ነው። ስለዚህ በእግዚአብሔር ቤት ውስጥ ይታሰባሉ። ሰማይታትን ማሰብ መዘከር ዋጋ አለው። እኔም ሰማይት ብሆን እዘከራለሁ የሚል ትውልድ ያስነሳል። ለሰማይትነት ሌሎችን ያጫል። በመከራ ውስጥ የሚያልፍ ስለ ክርስትናው የተገፋ ካለ የሰማይታትን ገድል ሲሰማ ይጠነክራል። ክርስትና በዋጋ ዛሬ ላይ ደርሷል። በዋጋ የነገ ትውልድ ጋር ይደርሳል። የዛሬው ዋጋ ከፋይ እኔ ነኝ ይላል። ስለዚህ ቤተ ክርስቲያን በዚህ ቀን ዘካርያስን ታስባለች። ምክንያቱ ምንድን ነው? እግዚአብሔርን ያገለገሉ እንዳይረሱ። እግዚአብሔርን ያገለገለ ሰው አይረሳም። በእግዚአብሔር ቤት ውስጥ የማይጠፋ ስምና መታሰቢያ ይሰጠዋል። አሁንም አማንያን ለእምነታቸው ጨካኝ እንዲሆኑ ሰማይታት ይታሰባሉ። ለምስክርነት ምዕመናንን ለማነቃቃት ሰማይታት ይዘከራሉ። የዓለምን ታሪክ ስናየው፣ የሰማይታትን አደባባይ ስናየው፣ ሰማይታት በራሳቸው ሕይወት የጨከኑ አላውያን ነገስታት በሌላው ሕይወት የጨከኑ ናቸው። በራስ ሕይወት መጨከን በክርስቶስ ፍቅር ካልተቃኙ በቀር ሊሆን የማይችል ነው። ጌታችን ኢየሱስ ክርስቶስ ለሰማይትነት ጥሪ አቅርቧል። በማቴዎስ 10 ቁጥር 38 ላይ ማቴዎስ 10 ሙሉን ብታነቡት ይህንን ነው የሚናገረው። ቁጥር 38ን ስናነሳ መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም አለ ጌታችን። ስለዚህ ጌታ መስቀሉን ተሸክማችሁ ምን በሉኝ አለ? ተከተሉኝ። ለሰማይትነት የቀረበ ጥሪ ነው። አዎ ስለ ክርስቶስ ፍቅር የምናቀርበው የመጨረሻ መባ ሰማይትነት ነው። ሰማይትነት እውነትን መስክሮ መጠላት፣ መሰደድ፣ የንብረት መወረስ፣ የአካል ጉዳትን መታገስ፣ ለሞት መብቃት ነው። ክርስትና ያለ ሰማይትነት አይፈጸምም። ክርስትና ያለ ምስክርነትም ክርስትና አይሆንም። ክርስቲያን የመጀመሪያ በቃል ይመሰክራል። ሲጠመቅ አንስቶ በቃል ይመሰክራል።
ጥምቀት ምስክርነትም ነው። ሁለተኛ በሕይወቱ ይመሰክራል። ሶስተኛ በሞቱ ወይም በሰማዕትነቱ ይመሰክራል። ክርስትና ያለ ምስክርነት የማይፈጸም ከሆነ የቃል የሕይወትና የሰማዕትነት ምስክርነት አለ ማለት ነው። አንቀጸ ብፁዓንን ስታነቡ ይደንቃል። ስለ እግዚአብሔር መንግስት ሰዎች የሚከፍሉትን ዋጋን የሚናገረው በመንፈስ ድሆች የሆኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ የዋሆች ብፁዓን ናቸው የለም። መጨረሻ ላይ የሚለው ስለ ጽድቅ የሚሰደዱ ይሄ ሁሉ ያላቸው ሰዎች ይሰደዳሉ። ይሄ ሁሉ ያላቸው ሰዎች ሊከበሩ ነበር የሚገባው፣ ግን ዓለም የምትከፍለው ስደትን ነው። ነገር ግን ጌታ ምን አለ? ደስ ይበላችሁ አለ። እግዚአብሔር ይመስገን። ደስ ይበላችሁ። አዎ ጌታችን ጻፎችና ፈሪሳውያን ገዳዮች በመሆናቸው ሲናገር ገዳይ ሃይማኖት እንደሌለው ነው የነገራቸው። ገዳዮች ሃይማኖት የላቸው። ከሁሉ በላይ ደግሞ ክርስቲያን ክርስቲያንን መግደሉ እጅግ ከባድ ነውርም ነው። መግደል ብዙ አይነት ነው። ጌታችን ገዳዮችን አንስቶ ስለወቀሰ እሱን ደግሞ እናያለን። መግደል ብዙ አይነት ነው። መቼም ሟቹ ለዘላለም ያርፋል፣ ገዳዩ ግን ለዘላለም ነው የሚሰቃየው። አዎ በስጋ ስሌት ስናየው የገደለው ሰውዬ ያሸነፈ የሞተው የተሸነፈ ነው የሚመስለው አይደለም። በመንፈሳዊ አይን ስናየው ግን ሟቹ አሸንፏል፣ ገዳዩ ተሸንፏል። መግደል ብዙ አይነት ነው። በስጋ ሰውን የሚገድሉ ሰዎች አሉ። ብዙ አንተነት ነው የምንሰማው የምናየው ነው። በዚህ ዘመን ወገኖቼ ሕፃናት ሳይቀሩ የሚቀጡበት ዘመን የሆነው ሕፃናት ሳይቀሩ የሰይፍ ሰለባ እየሆኑ ያለበት ዘመን ነው። ስለ እነ ቂርቆስ ስናነሳ ይደንቀን ይሆናል። ዛሬም አሉ ሕፃናት በዚህ ዘመንም ለሰማዕትነት እየታጩ ነው ያሉት። በስጋ መግደል ይገባናል፣ በነፍስ ሰውን መግደል፣ የሰውን ሞራሉን፣ ጥረቱን፣ ራዕዩን መግደል፣ በመንፈስ መግደል ደግሞ አለ። ከእግዚአብሔር መለየት፣ አምልኮተ እግዚአብሔርን እንዳያደርግ መሰናክል መሆን በመንፈስ መግደል ነው። ታዲያ መግደል በብሉይና በሐዲስ ልዩነት አለው። ብሉይ ኦሪት በስጋ የሚገድሉትን አወገዘች፣ ሐዲስ ደግሞ በነፍስ የሚገድሉትን አወገዘች። ሰውን መናቅ መግደል ነው። እግዚአብሔር ይረባል ብሎ ያስቀመጠውን አትረባም ብሎ መናገር መግደል ነው። ብዙ ሟቾችም በዓለም ላይ አሉ። ስለ ራሳቸው ክብር የሚሞቱ አሉ። ስለ ሀገር ክብር የሚሞቱ አሉ። ስለ እግዚአብሔር የሚሞቱ አሉ። አዎ እንደ አዳም ትውልድን እንዳንገድል መጠንቀቅ አለብን። አዳም ሲሞት በውስጡ የነበረው ትውልድ አብሮ ሞተ። እንደ ዴማስ አደራችንን እንዳንገድል መጠንቀቅ አለብን። እንደ ይሁዳም ጥሪያችንን እንዳንገድል መጠንቀቅ አለብን። ሰዎች በዚህ ዓለም ላይ በብዙ መንገድ ይገደላሉ። ባለማስተዋል ሰዎችን በተለያየ መንገድ እንገላለን። አንዱ ደሞዛቸውን በመከልከል እንገላቸዋለን። ደሞዝ የሚለው ቃል ራሱ ደምና ወዝ ነው። የሰውን ደሞዝ ልፋቱን መከልከል መግደል ነው። እንዴት ሰው የሰውን ደሞዝ እየከለከለ ይጾማል? ጾሙን አቁሞ ገንዘቡን ቢከፍል ነው የሚሻለው። ሁለተኛ የሰውን ተስፋ መስበር መግደል ነው። ብዙ ወጣቶችን ባለማስተዋል ተስፋቸውን እንሰብረዋለን። ሰው ይችን ዓለም እስኪለቅ እስከ አንድ ደቂቃ ድረስ ተስፋ አለው። እያንዳንዱ ሰከንድ የተስፋ አጋጣሚ ነው። እግዚአብሔር እስካልሞተ ተስፋ አልቆርጥም ብላለች አንድ ዘፋኝ እንኳ። ስለዚህ እግዚአብሔር አይሞትም፣ ሕያው ነው። የሰውን ጸጋ ማፈን፣ ክህሎቱን ማፈን መግደል ነው።
ይሄ ብቻ አይደለም፣ ገዳዮችን ማወደስ መግደል ነው። ገዳዮች በነበሩበት ዘመን ሁሉ በዙሪያቸው አዝማሪዎች ነበሩ በለው የሚሉ። ገዳዮችን ማወደስ እዛ ደም ውስጥ እጅን ማጥለቅ ነው። ወንድምን ማማት መግደል ነው። ከሰው ሕሊና ቦታና ክብር እንዳይኖረው ማድረግ ነው። በከንቱ ማውገዝም መግደል ነው። የሃይማኖት አባቶች እየተነሱ የተቀየሙትን ሁሉ ማውገዝ፣ ይሄ መግደል ነው። መግደል ብዙ አይነት ነው ወገኖቼ። ሰባተኛ መክዳት፣ እሱም መግደል ነው። ዳዊት ታማኝ ወዳጁን ኦርዮንን የከዳው መክዳት ብቻ ለማስገደለው፣ በመጨረሻ ምን ሆነ? የገዛ ልጆቹ ተጋደሉ። የገዛ ልጆቹ ከዱት። የገዛ ልጆቹ ከዙፋን አባረሩት። ገበሬ የዘራውን የሚያጭደው በዘራበት መሬት ላይ ነው። ሰው የዘራውን ያጭላል ሲባል በሰማይ እንዳይመስላችሁ፣ በምድር ነው፣ እዚችው ዓለም ላይ ነው። ምን እንማራለን? የመጀመሪያው የሰማዕታት በዓል የሚከበረው ሰማዕታትን ለማምረት ነው። ለእግዚአብሔር ጊዜ ሰጥታችሁ ከሆነ ገንዘብ ሰጥታችሁ ከሆነ ጥሩ ነው። ሕይወታችሁን ለመስጠትም መዘጋጀት ያስፈልጋል። ክርስትና በዚህ ዓለም ላይ የሚጠይቀው የመጨረሻ ዋጋ ነው። ሁለተኛ በጨከነ እምነት እግዚአብሔርን ማምለክ ይገባል። ከዚህ የምንማረው በጨከነ እምነት የምንሰብከው ሕዝብ እንደ በራኪው ልጅ እንደ ዘካርያስ በድንጋይ ወግሮ በእግዚአብሔር ቤት ቢገድለንም ለእምነታችን መጨከን አለብን። ሶስተኛ ሌሎችን በማሳደድ ተሳታፊ መሆን ከባድ ዋጋ ያስከፍላል። ዛሬ ያለውን አንድ ንጹሕ የሚያሳድድ ሰው፣ አንድ ንጹሕን የሚገድል ሰው ከአቤል ጀምሮ እስከ ዛሬዋ ቀን ድረስ የፈሰሰው የንጹሐን የሰማዕታት ደም በሱ ላይ ይሆናል። አዎ በዚህ ቀን ቤተ ክርስቲያን ዘካርያስ ሰማዕትን ስታስብ ሰማዕታትን ለማምረት እግዚአብሔርን ያገለገሉ ዋጋ እንዳላቸው መታሰቢያቸው እንደማይጠፋ ለመግለጥ ነው። እግዚአብሔር የቅዱሳን ሰማዕታትን በረከት ያሳድርብን። የሰማዕታትን ልብ እግዚአብሔር ያድለን። ለጌታ ምን የማይቀረው ሁሉም ነገሬ መስዋዕት ሆኖ ያልፋል የምንል የማይቀረውን ሞት ለጌታችን ስምና ክብር የምንቀድስ ሰራዊቶቹ ያድርገን። የሁሉ አምላክ እግዚአብሔር እናመሰግንሃለን። ስለሰጠህን ጊዜ ስለ በጎ በረከት ሁሉ እናመሰግንሃለን። አንተ በሰው አንደበት፣ አንተ በሰው አኗኗር፣ አንተ በሰው ሞትም ትከብራለህ። የዘመናት ቅዱስ እግዚአብሔር ሆይ ሕይወታቸውን ሰጥተው እውነት ነው እግዚአብሔር ከመኖሬ በላይ እሱ ሕይወት ነው ብለው ስላከበሩ ሰማዕታት ሁሉ እናመሰግንሃለን። እኛም ባሪያዎች በሰማዕታት በረከት የተባረክን እንድንሆን ልባችን አንተን ለማምለክ ለመከተል የጨከነ እንዲሆን እንዳከበሩ በአደባባይ ባላውያን ነገሥታት ፊት ስምህን ከፍ ከፍ እንዳደረጉ ቅዱሳን በደማቸው ብዙ ሰማዕታትን እንዳመረቱት ሰማዕታት አቤቱ እኛንም ጽኑዓንን ምሉዓን እንድታደርገን እንማልድሃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሚን።